ጤናስጥልኝ ክቡራን ተመልካቾች፣ ይህ ሳምንታዊ እንደራሲ ፕሮግራማችን ነው። ባለፈው ሳምንት በክፍል አንድ እንደራሲ ፕሮግራማችን የህዝብ ተወካዮች ምክር ቤት አባላት የህዝብ ውክልና ስራን በሚመለከት የምክር ቤቱ አባላት በእረፍት ጊዜያቸው የሚሰሩት የህዝብ ውክልና ስራ ምንድን ነው፣ በዚህ አመትስ ምን ለመስራት ነው የታቀደው የሚሉና ሌሎች ጉዳዮች ላይ መወያየታችን ይታወሳል። በዛሬው ክፍል ሁለት ውይይታችንም ለዘንድሮ የህዝብ ውክልና ስራ እቅዱ በማንና እንዴት ተዘጋጀ፣ እንዴትስ ይፈጸማል የሚሉና ሌሎች ቀሪ ሀሳቦች ላይ እንወያያለን። አብራችሁን ቆዩ። በቀድሞ በነበረው ልምድ እርሶ የምክር ቤት አባል በነበሩበት ጊዜ ምን ነበር አካሄዱ የሚመስለው? ለምሳሌ ጤና ላይ የሚሰሩ ስራዎች ዳታ መሰብሰብ ሊሆን ይችላል፣ የሚመጡት ዳታ የት ነበር የሚደርሱት? በእኛ ቋሚ ኮሚቴ በእኛ ዘመን በነበርንበት ጊዜ ማህበራዊ ጉዳይ ቋሚ ኮሚቴ ነበረ ብዙ ስራዎችን የሚያሰራው። ሌሎቹ ብዙም እንትን አይሉም፣ ፓርቲ ተጠሪዎች ምሎችም ብዙም የሚያሰሩ ነ ማህበራዊ ቋሚ ኮሚቴም የኤችአይቪ ኤድስንና የመሳሰሉትን ዳታዎች ከጤና ቢሮዎች ከወረዳ ጤና ጽህፈት ቤቶች ቅጾች ይዘን ሂደን አስሞልተን እንድንመጣ ነበር። እነዛን ቅጾች እኛ አይደለንም የምንሞላቸው፣ እነዚ እዛው ያሉ ባለሙያዎች ናቸው። ዞሮ ዞሮ በመንግስት ቻናል መምጣት የሚችሉትን ለእኛ እንደው አበል ከመክፈል አኳያ ነበረ፣ እውነቱ ለመናገር የምክር ቤት አባላትን ከመደጎም አኳያ ነበረ። ምክንያቱም በዛ ወቅት የነበር ነው የምክር ቤት አባላት ደሞዛችንን በጣም አነስተኛ ነበር፣ ከእጅ ወዳፍ ነበር ኑሯችን። አሁን የተሻሻለ ነገር ሊኖር ይችላል እና መደጎሚያም ነበር። ያን ያህል ስራ ልንሰራም አንሄድም ነበር እውነቱ ለመናገር። አንዳንዶቹ እንደውም እዚሁ ሆነው ቅጾቹን ልከው ተሞልቶ የሚመጣላቸው ሁኔታ ነበር። አሁን ትንሽ ራሳቸው ትንሽ ኤፈርትም ማሳየት የሚጠበቅባቸው ሁኔታ ስላለ እነዛን ዳታዎች በአግባቡ ተሰንደው ያን አምጥተን የምንሰጠው ለማህበራዊ ቋሚ ኮሚቴ ነበር። ማህበራዊ ቋሚ ኮሚቴ ያጣራቸውና ለጤና ጥበቃ ሚኒስቴር በዋናነት እና ለኤችአይቪ ኤድስ ጽህፈት ቤት ሴክሬታሪያት የሚባል ነበረ፣ ጽህፈት ቤት ነበረ፣ ለጽህፈት ቤቱ ነበር የሚሰጡት። እነዛን ዳታ አናሊሲስ ሰርተው ምናልባት ወደ ውጤት ለውጠዋቸው ሊሆን ይችላል አይችልም፣ ማንም የሚከታተለው የለም። ምናልባት በተወሰነ ደረጃ ቋሚ ኮሚቴው የሚያየው ነገር ሊኖር ይችላል፣ ግን ያን ያህል ፍሬያማ ነው ብዬ ለመውሰድ ይከብደኛል። ግን እንደ ዳታ ሊጠቀሙበት እንደሚችሉ አስባለሁ። ምክንያቱም ቅጾን ያዘጋጁት ባለሙያዎች ናቸው፣ እንዲመጣላቸው የሚፈልጉት ዳታ አለ፣ ያንን የሚያዩበት ሁኔታ ሊኖር ይችላል። ግን ያን ያህል አመርቂ ነበር ብሎ መውሰድ የሚቻል አይመስለኝም። አሁን ግን በጥሩ ሁኔታ ቢታይ ጥሩ ነው። ምክንያቱም ስጋቱም በከፍተኛ ደረጃ ወደ ሀገሪቱ እንትን እየመጣ ነው ብዬ ነው የማስበው። እና እነዚህ ነገሮች ቢያዩ ጥሩ ነው። ሌላው ደግሞ ሀገሪቱ በሀገር ተስፋ አይቆረጥም። ዜጎች ይሄ ዛሬ አልተፈጸመልኝም እና ብለው በሀገራቸው በመንግስታቸው ላይ ተስፋ ሊቆርጡ አይገባም። ይህንንም የተከበሩ የምክር ቤት አባላት በየሄዱባቸው አካባቢዎች ህብረተሰቡን አዌር ማድረግ አለባቸው። ዛሬ ያልተመለሰ ጥያቄ ነገ ይመለሳል፣ ከነገ ወዲያ ይመለሳል። ድሮ እኮ ባቡር አልነበረንም፣ አሁን ዛሬ ባቡር እየሄደ ነው። ደግሞ ዛሬ በሚቀጥለው ጊዜ ምን ያስፈልገናል? በየተለቅ ተለቅ ባሉ ከተሞች በመቀሌ፣ በባህር ዳር፣ በሐዋሳ በመሳሰሉት ትልልቅ ከተሞቻችን ነገ ያስፈልገናል። ከነገ ወዲያ ደግሞ ሌላ የቴክኖሎጂ የሚያመጣልን ነገር ይኖራል እና ሁልጊዜ ህዝብ ተስፋ መቁረጥ የለበትም፣ በመንግስቱም ተስፋ መቁረጥ የለበትም፣ ባልተሰሩለት ስራዎችም ተስፋ መቁረጥ የለበት። እንዲሰሩለት ግፊት ማድረግ ላይ ነው መበርታት ያለበት እና ይህንንም እኔ ህብረተሰቡን ቢያነቃቁትና መንፈሱን ቢቀሰቅሱት ጥሩ ነው። ሌላው ተስፋ እንዳይቆርጥ አሁንም የምርጫ ስርዓታችን አሁንም መቀጠል አለበት። ደፋ ቀና ይኖራል። ገና ታዳጊ ሀገር ነች ኢትዮጵያ። ገና አምስት ምርጫዎችን ያካሄደችው፣ በአምስት ምርጫ ብዙ ለውጥ አይታይም በሌሎች ሀገሮችም። እና አሜሪካ 250 ዓመት 200 ምናምን 1776 ጀምሮ ነው፣ እንግሊዞች ማግና ካርታ ከተሰመረበት ጊዜ ጀምሮ ነው ፓርላማ የነበራቸው። ሌሎችም አውሮፓ ሀገሮች ያደጉት 200 300 ዓመት። እንደዛም ሆኖ ዲሞክራሲ በአግባቡ አለ አይባልም እነዚያ ሀገሮች ላይ። ምርጫ አሁንም ችግር ላይ ነው ያለ የትም ሀገር። ስለዚህ እኛም ሀገር ተስፋ መቁረጥ የለብንም፣ ይህን እያጠናከርን መሄድ አለብን። ይህንን አሁን በመጪው ዓመት ምናልባት የመንግስት ለውጥ ካላመጣ በስተቀር ምርጫ የሚካሄድበት ሁኔታ ይኖራል። ህዝባችን አሁንም ተስፋ ሳይቆርጥ
ራሱን ያዘጋጀ እንዲጠብቅ እኔ አሁንም አዌርነስ ክሬት ብታደርጉ እንዲገንዘብ ይፈጥሩ ጠቃሚ መስሎ ይታየኛል። እነዚህ ነገሮች ብታያቸው ጥሩ። አቶ አበበስ ምናልባት ቢጨመር ብለው የሚያስት ነገር ካለ? ጥሩ ነገር ነው ይሄ አሁን የወጣው ቅድ እጅግ በጣም ጥሩ ነው። እንግዲህ ተግባራዊነቱ ላይ ለህዝብ ተወካዮች ብቻ ኃላፊነት ወይም ደግሞ በመንግስት ላይ ብቻ የሚጣል ኃላፊነት አይደለም። ሲቪክ ማህበራትም የበኩላቸውን አስተዋጽኦ ያደርጋሉ። ቅድም እንደገለጽኩት እነዚህ ከ3500 በላይ ያሉት የሲቪክ ማህበራት ማን የት ነው የሚሰራው የሚለውን ከሲቪል ማህበራት ድርጅቶች ኤጀንሲ በመውሰድ ከነሱም ጋር አብሮ በጋራ ምክንያቱም ዞሮ ዞሮ ያ ውጤት የሚመጣው በጋራ የግል ሴክተሩ የሲቪክ ማህበራትና መንግስት በሚያደርጉት ጥረት ስለሆነ ይሄንን ከግምት ውስጥ ከቶ የማሳተፉን ነገር አደራ ለማለት ነው። ከተሳተፍንም በኋላ በመጨረሻው ላይ ምናልባት ይሄ በዚህ ውይይታችን ላይ እንዳንድ ምናነሳው ምናልባት በህዝብ ተወካዮች ምክር ቤት ፓርላማው ላይ የኦብዘርቨር ስታተስ ምናገኝ ቢሆን በየጊዜው ያሉት ችግሮች አፈጻጸማቸው ምን መስላል የሚለውን ለኛም ለቅድም ሊያገዘን ስለሚችል ምክንያቱም ያንን ያያየን ነው እቅዶቻችንን አውጣ ምን ይችላል በዚህ መንገድ የሚታይበት ነገር ቢኖር ከዛ ውጪ እንግዲህ እነዚህን የተጀመሩትን ስራዎች አጠናክረን ለመቀጠል እንድንችል እኛ የሰራናቸው ስራዎች ምን ይመስላሉ የሚለውን ህብረተሰብ ውስጥ ያያየን ከዛ ጋር አጠናክረን ልንሰራ ምን ይችላል ሁኔታዎች መፍጠር ይችላል የሚንም ለታለ ለምሳሌ በመሰረተ ልማት አንጻር በትምህርት አሁን በተፈጥሮ ሀብት ክብካቤ ላይ የሚሰሩ በርካታ ድርጅቶች አሉ። በውሃ በመጠጥ ውሃ ላይ በግብርናው ምርት በማሻሻል ሂደቱ ላይ የሚሰሩ ከሁሉ በላይ ደግሞ አሁን በሚቀጥለው አመት በሚታሰበው የምርጫ አሁን ላይ የኛን መሪዎች የሊደርሺፕ ትሬኒንግ መስጠት ተጀምሯል ከምርጫ ቦርድና ከአውሮፓ ህብረት ከሌሎች አጋር ድርጅቶች ጋር በመሆን። ስለዚህ ቮተርስ ኤዱኬሽንና ሲቪክ ኤዱኬሽንን አጠናክረን ምንቀጥልበትን ነገር ምናገዝበት ነገር ይኖራል። ስለዚህ እኛ ክፍተት ምንሞላ ሳይሆን አጋዥ ኃይልን እንደ አንድ የልማት አጋር ታይተን ከፕራይቬት ሴክተሩ ጋር ማለት ነው በጋራ ሆነን ከሰራን ለውጥ ይመጣል የሚል እምነት አለኝ። ስለዚህ እኛ ተሳትፎ ተጠናክሮ መቀጠሉ እና ይሄንን ደግሞ ምቹ ሁኔታ እንዲፈጠር ጅምሮች ስላሉ ያን አጠናክሮ የመቀጠል ስራ ጠቃሚ ነው ብለን እናምናለን። በጣም አመሰግናለሁ አቶ ጫኔ። እንግዲህ ብዙ ነገሮች ናቸው የተነሱት፣ በተለይ ከግንዛቤው ጋር ምክር ቤቱ በዚህ አመት በተለይ ብዙ ህጎችን አሻሽሏል፣ አዲስም የወጡ አሉ። እነዚህ ለግንዛቤ መፍጠር ላይ የአቶ አብዱራማንም ሀሳቦች አሉና እነዚህን ነገሮች ምን ያክል ከግንዛቤ አስገብተዋል የያዘችሁት እቅድ? እንግዲህ ከህዝቡ ጋር ስንገናኝ እነሱም ያነሱትን ማዳመጥ ብቻ ሳይሆን በአንድ አመት ቆይታው ምክር ቤቱ ላይ ምንድን ነው ዋና ዋና ስራዎች የተሰሩት የሚለውንም ጭምር አድሬስ እናደርጋለን እንገልጻለን ለህዝቡ። አሁን ለምሳሌ ህግ ማውጣት ስራችን ላይ ምንድን ነው ያከናወነው ምክር ቤቱ? ሰፊ እያንዳንዱን አዋጅ ይዘት ባንገልጽም በህግ ማውጣት ስራ ምን ያህል ረቂቅ ህጎች መጡ፣ ምን ያህሉን አጸደቅን፣ ምን ያህል ውሳኔ አስተላለፍን፣ ስንት ሚኒስቴር መስሪያ ቤቶችን ጠርተን ሪፖርታቸውን አዳመጥን፣ እነዚህን ዋና ዋና ስራዎቻችንን ለመረጠን ህዝብ ሪፖርት እናደርጋለን። እነዚህ ዋና ዋና ስራዎች ተሰርተዋል በሚል ማለት ነው። እንግዲህ ከዚህ ጋር ተያይዞ ለማንሳት ለምሳሌ በዚህ አመት 60 አዋጆችን አጽድቀናል በምክር ቤት ደረጃ፣ 2 ደንቦችን እና 32 የውሳኔ ሀሳብ አስተላልፈናል። ከነዚህ 32 የውሳኔ ሀሳብ ሁለቱን ለማንሳት አንዱ ቅድም ተፈናቃዮችን መሰረት አድርገን ምክር ቤቱ ውሳኔ አስተላልፏል። ሪፖርት አዳምጠን ብቻ አልተለያየንም። እነዚህ ስራዎች መሰራት አለባቸው በሚል ማለት ነው። ሁለተኛው የውሳኔ ሀሳብ የዋና ኦዲተር ሪፖርት። በየአመቱ ዋና ኦዲተር በአስፈጻሚ መስሪያ ቤቶች ላይ መንግስት የመደበውን በጀት አጠቃቀም ላይ ያለውን ጉድለት በዝርዝር ያነሳል። እሱ ዝም ብሎ ውሃ ቅዳ ውሃ መልስ አይነት ነገር ነው የነበረው። ከዚያ በመነሳት በዚህ አመት ልዩ ኮሚቴም ተቋቁሞ ልዩ ክትትል ነው ሲደረግ የከረመው። ወደ እርምጃም ለመግባት የተለዩ ነገሮች አሉ። ያን መሰረት ተደርጎም አንድ የውሳኔ ሀሳብ ተላልፏል እና እነዚህን የመሳሰሉ ጎላጎላ ያሉ ስራዎቻችንን ለህዝቡ እንገልጻለን። ከዚያ ቢጨመሩ ያሏቸው የተከበሩ አቶ አብዱራህማን ጥሩ ሀሳቦች ናቸው። ላለመዘርዘር ነው የመጀመሪያው አንደኛው ነጥብ ላይ ለምሳሌ ሰላምና ጸጥታን በተመለከተ የሚለው ውስጥ ምናያቸው ነገሮች አሉ። አንዱ ይሄ ነው። ዜጎች ሰብአዊ መብታቸው ዲሞክራሲያዊ መብታቸው ተከብሮ እየኖሩ ነው ወይ? ማንኛውም ሰው በነጻነት የራሱን አቋም መያዝ መብት አለው። ያን መሰረት አድርጎ በያዘው አቋም የደረሰበት ነገር አለ የለም? ከዲሞክራሲያዊ መብት አንጻር ከሰብአዊ መብት አንጻር እነዚህም ሁሉ በአንደኛው ነጥብ ላይ አካተን መለከታቸዋለን። ትክክለኛ ነገር ነው ያነሱ። እንግዲህ ህብረተሰቡ
ለሁሉም ስራ ቅንጅት ሁለተኛው ነጥብ ደግሞ የያዝነበት ሶስተኛው ነጥብ የህዝቡና የአመራሩ ግንኙነት ያልነው ማለት ነው። አመራሩ ያለ ህዝቡ ድጋፍ አንድም እርምጃ መራመድ አይችልም። ህዝቡም ደግሞ መሪውን የሚሰጠውን ተቀብሎ ለመስራት ካልተዘጋጀ በራሱ መንገድ ሂዶ ውጤት ማምጣት አይችልምና ህዝቡም የራሱን ድርሻ እንዲወጣ ግንዛቤ ፍጠሩ የተባለው ነገር ትክክል ነው። ሶስተኛው ነጥብ እሱ ማለት ነው የያዝነው ነገር። ይሄን እናጠናክራለን። እንግዲህ የቼቤድስ ትክክል ነው መልሶ የማገርሸት ዝንባሌዎች እየታዩ ነው። ምንድነው ያንዳንዱ ነገር ወደ መዘርዘር ያልገባ ነው። አባላት በዚህ አጭር ጊዜ ሁሉንም ነገር ብናሸክም እንግዲህ መንጠባጠብም ይኖራል ነው። ምን ላይ እናተኩር ነው? እናሳቸው እንዳሉት ኤችአይቪም ትኩረት ሊሰጠው የሚገባ ተግባር ነው። ከዚህ ከተላላፊ በሽታዎች አንጻር አቶ አብራማን ያነሱት ካም በፊት የነበረው ልምድ ምናልባት ሪፖርቱን ለማቅረብ ብቻ ኦር ደግሞ የምክር ቤቱ አባላትንም ለመደጎም ብቻ የሚመስል ነገር ነበር ብለዋል። ከእንደዛ አይነት ጸዳ ነው ውጤታማ የሆነ ስራ ለመስራትስ ምን አይነት ትኩረት ተደርጎበታል? አሁን ከህዝቡም ጥያቄ ስናመጣ ሚኒስተሮችንም አመጣን ሪፖርት ስናዳምጥ ስንጠይቅ በዚያ ደረጃ መቆም የለበትም ነው። ወደ ቀጣዩ ስቴፕ መሄድ አለብን። የመጀመሪያው ነገር ምን ፈልገው አስፈጻሚው ኃላፊነቱን ተወጥቶ የህዝቡን ጥያቄ የሚመልስ ጠንካራ አስፈጻሚ እንዲኖረን መደገፍ። ይሄንን አድርጎ ግን ኃላፊነቱን የማይወጣ አካል ካለ ህዝቡ መበደል የለበትም። ያ ቦታ የህዝቡ ነው። ስለዚህ የተሻለ ፐርፎርም ሊያደርግ ለሚችል ሰው እንዲሰጥ አሰራሩን ጠብቆ መስራት አለብን። ወደዚያ መሄድ አለብን ነው። አሁን ውል መፈራረም ያልኩሽ እኮ አንዱ አካል እሱ ነው። አሁን በአመቱ መጨረሻ እያንዳንዱ ቋሚ ኮሚቴ በገባው ውል መሰረት እያንዳንዱን አስፈጻሚ ገምግሞ ደረጃውን አስቀምጦ ያመጣል። ያንን በማየት ወደ እርምጃ ሊኬድ የሚገባቸው አካላት አሉ የሉም እስከሚለው መሄድ አለብን። እሱ ግን አይደለም ዋናው ግብ፣ መቅጣት ምናምን አይደለም ግቡ፣ እንዲሰሩ አቅም መፍጠር ነው፣ መግፋት ነው። ይሄን ተደርጎ ግን ውጤታማ ማይሆን አካል ካለ ምክር ቤቱ እስከዚያ ድረስ እንዲሄድ ነው እየታሰበ ያለው። ከዚያ ውጭ አሁን ባለፈው የካቲት ላመጣ ነው ጥያቄ ወደ 6 መስሪያ ቤቶች በጽሁፍ መልስ ሰጥተዋል። መንገድ፣ መብራት፣ መስኖ፣ ንግድና ኢንዱስትሪ፣ ከኢንዱስትሪ ፓርኮች ጋር ተያይዞ መሰረተ ልማት መሟላት አለመሟላት፣ እሱን ለእያንዳንዱ አባላት በታብሌቱ እንዲጫን አድርገናል። የተሰጠውን መልስ ለህዝቡ ይገልጻል። ለምሳሌ አንዷን ላንሳልሽ፣ የተቀናጀ አግሮ ኢንዱስትሪ ፓርክ ግንባታው በዚህ አመት ይጠናቀቃል ተብሎ ይገመታል። ግን የመብራት ስራ ምንም አልነበረም። እሱን ዋና አጀንዳ አድርገን ጠይቀናል። አሁን መልስ ሰጠዋል። አንዱ ችግር የነበረው ይሄ ስራ የሚሰራበት ፋይናንስ አልነበረውም። የኢትዮጵያ ኤሌክትሪክ ኃይል ገንዘቡ አልተመደበም፣ ዝም ብዬ ልሰራ አልቻለም አለ። ይሄን ከዚያ ቦታው ድረስ ሄደን ጥያቄውን ከህዝቡ ይዘን መጠን እነሱ ጋር በነበረን ዲስከሽን ያገኘ ነው ነው አሁን የመጣው መልስ ላይ ምንድን ነው የሚለው፣ ይህንን መንግስት ፋይናንስ አፈላልጎ ብድርም ተገኝቷል፣ ሰብስቴሽን ለመስራት እንቅስቃሴዎች ተጀምሯል። ይህንን በጽሁፍ ነው መልሱን ያገኘ ነው፣ ለህዝቡም ገልጻለን። እንዲህ አይነት ፕሮግሬሶች አሉ። ዝም ብሎ ማዳመጥ ብቻ ሳይሆን ላመጣናቸው ጥያቄዎች የተሰጠውን መልስም ጭምር ይዘን እንሄዳለን። አባላትም ይህንን መረጃ እንዲያገኙ አድርገናል። ጥሩ። አቶ ፍቶሙን ይጨምራሉ? ዝርዝር ውስጥ ስላልተገባ ነው እንጂ እቅዶቹ በጣም ሰፊ ናቸው። አሁን ኢኮኖሚና ማህበራዊ ላይ በተለይ ማህበራዊ ላይ ስናነሳ ኦንሊ በተለይ ይሄ የተዘዋዋሪ ብድር ፈንድ የነበሩ ተግዳሮቶች አሁን ላይ ምን ደረጃ ላይ ደርሰዋል የሚለውንም ጭምር እስከታች ቼክ የምናደርግበት እቅድ ነው ያወጣ ነው። ከዛ በተጨማሪ የወጣቶች የበጎ ፍቃድ አገልግሎት ምንድን ነው የሚመስለው የሚለውን በዛው ቼክ የምናደርግበት፣ ግን ዝርዝር ጉዳይ ላይ ስንገባ በጣም ሰፊ ነው የሚል ሀሳብ ነው ያለኝ። በተለይ ወጣቶች አሁን በዚህ ክረምት ወቅት ላይ ማድረግ የሚገባቸው ሚና በዛው ላይ መወጣት የሚችሉበት እድል አለ ብዬ ነው ማስበው። ባለፈው አመት በጣም ትልቅ ንቅናቄ ነበረ፣ በዚህም ይሆናል ብዬ ስለማስብ የተከበሩ አቶ አብዱራህማን እና አቶ አበበ የገለጹት ነገር በእቅዶች ውስጥ እንዲካተቱ በማድረግ በኩል አሁን ለምሳሌ ኤች አይ ቪ ኤድስን ወስደን በምናይበት ጊዜ እንደተባለው እኛም ስንከታተል ያን ጨምሯል ባይባልም ግን በሚባለው ፕሮግረስ እየቀነሰ አይደለም ነው። ከአካባቢ አካባቢ ከክልል ክልል ሁሉ በጣም ልዩነቶች አሉ። አንዳንድ ክልሎች በጣም በከፍተኛ ሁኔታ ምልክቱ እያደገ እያገረሸ የሄደበት፣ ሌሎች ደግሞ ባለበትም ጭምር የሚቀንስበት
ያለ ባለበት የቆመ ሌሎች ደግሞ እየሰሩ ያሉበት ሁኔታ አለና እንደተባለው ነው ይሄ በክረምት ስራችን ላይ የሚካተትበት እድል አለ ቢስ ስለማስብና ኦሪንቴሽንም ስላልተሰጠ መልካም ነው የሚል ሐሳብ ለብስጠት ነው። ጥሩ አቶ ጫኔ ምናልባት አንድ እንዲመልሱልኝ የምፈልገው ነገር እቅዱን ሁላችንም እንዳነሳነ ጥሩ እቅድ ነው ዘንድሮ እንደውም በተለየ መልኩ አቅጣጫዎች ተቀምጧል። ይህንን እቅድ ግን ማን ነው የሚያወጣው? የእናንተስ የመንግስት ተጠሪዎች ሚና ምንድነው እዚህ ውስጥ? አዎ ይሄ እቅድ የሚዘጋጀው በመንግስት ተጠሪዎች ነው። በእኛ አማካይነት ይዘጋጃል። ግን እቅዱን በአባላት ተሳትፎ እናዳብራለን። ሚዳብረው መቼ ነው? ኦሪንቴሽን በምንሰጥበት ሰዓት አባላት ጥያቄ ያነሳሉ። አሁን ትንሽ ሰብሰብ ማድረግ አለ። አባላት ደግሞ ከያመጡበት አካባቢ አንጻር ትኩረት ሊሰጥባቸው ይገባል ብሎ የሚያነሷቸው ነገሮች አሉ። ያንን እናዳምጣለን። ሊዳብር የሚገባው ነገር ላይ እናዳብራለን። መነሻውን ግን የምናዘጋጀው በመንግስት ተጠሪ ደረጃ ነው። አራት የመንግስት ተጠሪዎች አሉ። አንዱ የመንግስት ተጠሪ የሚመራው የክትትልና ቁጥጥር ዘርፉን ነው። አጋጣሚ ሆኖ ይሄንን ዘርፍ እመመራው እኔ ነኝ። ስለዚህ እኔ አዘጋጃለሁ። በአጠቃላይ በመንግስት ተጠሪ ደረጃ እናየዋለን። ከዚያ በኋላ ደግሞ ጠቅላላ አባላትን ሰብስበን በዚህ ላይ ኦሪንቴሽን በምንሰጥበት ጊዜ ሀሳብ ያነሳሉ። ይሄ ቢጨመር፣ ይሄ ቢቀነስ በሚል ማለት ነው። ስለዚህ በጋራ የተማመንበትን ነገር ይዘን እንወጣለን ማለት ነው። ጥሩ። በጋራ መተማመኑ ጥሩ ነገር ሊሆን ይችላል። ያው የመንግስት ተጠሪዎችም የምክር ቤት አባል ናቸው። በእርግጥ ግን አቅጣጫው የሚመጣው የመንግስት አቅጣጫ ወይም የፓርቲ ነው የሚሆነው። ባልሰሳት የመንግስት ተጠሪዎች የህዝብ ተወካዮች ምክር ቤት አባላት ናቸው። ተጨማሪ ኃላፊነት ነው ያ የሚሆነው። ስለዚህ እኛ ስናዘጋጀውም አንድ የምክር ቤት አባል እንዳዘጋጀው ኮንሲደር ይደረጋል። ዞሮ ዞሮ ግን ሁሉም ሰው አያዘጋጅም። ቀድሞ አንድ ቦታ ላይ ይዘጋጃል። ኢምፖርታንቱ ነገር ሌላው አካል በዚያ በጣም ነፃ ሆኖ እንዲተች፣ እንዲጨምር፣ እንዲቀንስ እድል መስጠት ነው። ዝም ብሎ ይሄንን ይዘደ ስራ አይነት ኮማንድ የለም። የጋራ ስራ ነው። እንደዚህ አስበናል፣ በዚህ ላይ ምን ሀሳብ አላችሁ የሚል ኦፕን ውይይት ይደረጋል። ያ ብቻ አይደለም። ይሄ ቼክሊስት ሁሉም አካባቢ ሊያሰራ አይችልም። እሱንም ታሳቢ ያደረገ ነው። ለምሳሌ በአጋር ክልሎች አካባቢ የመኸር ወቅት የሚለው አጀንዳ ላይ ሆን ይችላል። እነሱ ከነሱ አንጻር ሞዲፋይ እንዲያደርጉትም ጭምር ኦፕን ይሆናል። ይሄ ስራ በማይሰራበት አካባቢ ማለት ነው እንጂ አሁን ለምሳሌ ኢኮኖሚ ዘርፉ ላይ ሳነሳልሽ የማዳበሪያ የምርጥ ዘር አቅርቦት ብያለሁ። ይሄ ሁሉም ቦታ ላይ የሚሆን አይደለም። እዚህ ያላነሳ ነው ለምሳሌ የእንስሳት እርባታ ኢሹ የሆነበት ኤሪያ ላይ እሱን የአርብቶ አደር ጉዳይ እሱን ኦፕን እናደርጋለን። መጨረሻዋ ቼክሊስታችን ልም ላይ ይህን ገልጸናል። ይህ ቼክሊስት እንደየክልሉ ተጨባጭ ሁኔታ የሚዳብር ይሆናል በሚል። ጥሩ። አቶ አብዱራማን እንዴት ያዩታል? እቅዱ ጥሩ እቅድ ነው ብለን ቅድም አንስተናል። ነገር ግን የመንግስት ተጠሪዎች እነሱም የምክር ቤት አባል ናቸው። አንዳንድ ምክር ቤት አባል ነው የምንወስዳቸው። እቅዱ ከመንግስት መምጣቱ ከምክር ቤቱ ገለልተኛነት አንጻር እንዴት ነው የሚታዩ? ምክር ቤቱ ገለልተኛ ነው ከሚለው ህግ በማውጣቱ ሂደት ነው እንጂ የተመረጡት እኮ እነዚህ የምክር ቤት አባላት ገዢው ፓርቲ ባወጣው ፖሊሲ ነው። ያ ፓርቲ የዛ ፓርቲ ፕሮግራም ነው ህዝብ የመረጠው ብለን ነው የምንወስደው። ያው የእኛ ሀገር የምርጫ ሂደቱ ወደፊት ከሚመጣው ጋር ታሳቢ አድርገን አንድ ፓርቲ ነው ያሸነፈው የሚለው እንትን ስለያዘን ነው እንጂ ዞሮ ዞሮ የተለያዩ ፓርቲዎች የተለያዩ ፕሮግራሞችን የኢኮኖሚ የማህበራዊና የፖለቲካ ፕሮግራሞችን ያቀርባሉ። ህዝቡ ይመርጣል። ያ የተመረጠው ፕሮግራም የምክር ቤት አባላት በዛ የተመረጡበትን አጀንዳዎች በመንግስት እቅዶች ውስጥ እንዲገቡ አድርገው ያስፈጽማሉ ማለት ነው። ስለዚህ ለህሊናቸው ተጠሪ የሚሆኑበትና ለመረጣቸው ህዝብ ተጠሪ ህግ በሚያወጡበት ጊዜ ሲወስኑ ነው እንጂ የፓርቲ ፖሊሲዎችን የማስፈጸም የፓርቲ ዲስፕሊኑ ግድ የሚላቸው ነገሮች አሉ። ግን ፓርቲዎቹ ደግሞ ባሪያ ሊያደርጓቸው አይገባም። ይህን አድርግ ብቻ ሊሏቸው አይገባም። በህሊናቸው ይወስናሉ። ሌላው አደረጃጀት የተፈጠረው እኮ ፓርቲ ተጠሪ እንደዚህ አይነት ቋሚ ኮሚቴ እንደዚህ የተባለው እኮ አስተሳሰቦች የሆነ ቦታ ላይ ሰብሰብ ብለው እንዲጀመሩ ከዛ ወደ ሌላው እንዲደርስ ነው እና ከላይ እቅዶቹ ከላይ መምጣታቸው ችግር የለው። ግን
ተሳትፎ ይኖራል ወይ ነው ቆም ነገሩ። ተሳትፎ ካለ ይዳብራል። እነዛ የተለያየ ምክር ቤት አባላት ከተለያየ አካባቢ ህብረተሰብ ነው የመጡት፣ የተለያየ አመለካከቶችን ሰምተዋል። ከበየአካባቢያቸው ያሉትን እዛው ውስጥ እንዲገባ ያደርጋሉ። እነዛ አስተሳሰቦች ያንን ነገር ግን መልሰው መተው አስፈጻሚውን ሲቆጣጠሩ ተጽዕኖ አይኖረውም። የመንግስት ንቀት ይዞ ይወርዳሉ። የህዝብ ጥያቄዎች ከዛ ከተያያዥነት ያላቸውም የሌላቸውም ሊነሱ ይችላሉ። ተመልሰው መተው አስፈጻሚውን በሚቆጣጠሩበት ጊዜ ተጽዕኖ የለውም ወይ? ይሄ እኮ የምክር ቤቱ እቅድ ነው። የምክር ቤቱ እቅድ ነው እንጂ ያስፈጻሚው እቅድ አይደለም። ይዘው የሚሄዱት የራሳቸውን እቅድ ነው ያዘጋጁት። የሚቆጣጠሩበትን እቅድ፣ ህግ የሚያወጡበትን እቅድ፣ ያወጡትን ሲያወጡ የነበረውን ህግ የሚያሳዩበት እቅድ ነው። አሁን እያነገሩን ያለው እንደዚህ አምና እንደዚህ እንደዚህ ይሄን ህግ አውጥተናል 60 እንትን አውጥተናል እንደዚህ ያድርገናል ብለው ለህዝቡ ይነግራሉ። እና ደግሞ ምን ሰራቸው ደግሞ በዚህ በህዝቡ ጋር سنሄድ እነዚህ እነዚህን ስራዎች እንሰራለን ብለው የራሳቸውን እቅድ ነው እንጂ የመንግስትን እቅድ አይደለም። ያኛው በሴክተር መስሪያ ቤቶች ነው የሚታቀደው። ግብርናው የግብርና ዘርፉን ያቀዳል። የውጭ ጉዳይ የውጭ ጉዳይ ፖሊሲው ላይ ያለውን እቅዶች ያዘጋጃል። ኢንዱስትሪ ኢንዱስትሪን ያቀዳል። ሌላው ሌላው እንደዛ ያቀዳል። እነዛን ይቆጣጠራሉ። እነዛን የሚቆጣጠሩበትን እቅድ ነው አሁን ወደ ህብረተሰቡ ይዘው የሚሄዱት። እና ይሄ ችግር ያለው አይመስለኝም። ማደረጃጀቱ ችግር የለውም። ቁም ነገሩ በሳትፎ የሚዳብር መሆኑ ላይ ነው። ጥሩ። አቶ አበበ ይጀምራል። ጥሩ ነው። ይሄ የተባለው እቅድ እንግዲህ እኛ ሲቪክ ማህበራት የምናደርገው አስተዋጽኦ በብዙ መልኩ መታየት ይችላል። አንዱ ለምሳሌ በኢኮኖሚ ዘርፍ የምናደርገው አስተዋጽኦ የስራ እድል ከመፍጠር በልማቱ ላይ በትምህርት በጤና ከምናደርገው አስተዋጽኦ በላይ ደግሞ በውጭ ምንዛሬ እንኳን ሲታይ አገራችን ወደ ውጭ ከምትልካቸው መሰረታዊ እቃዎች ባላነሰ ሁኔታ እንዲያውም በጥፍ በሚበልጥ ሁኔታ የውጭ ምንዛሬ ወደ ሀገር ውስጥ እንዲገባ የማድረግ አቅም ያለንን። ከሁሉም በላይ ደግሞ እኛ የምናደርገው አስተዋጽኦ በሁሉም ደረጃ ህብረተሰቡ ተጠቃሚ የሚያደርግ ስርዓት እንዲፈጠር ግፊት የማድረግ ስራ እንሰራለን። ለዛ እንግዲህ መንግስትንም ተጠያቂ ማድረጉንም ስራ በተለይ አሁን አዲስ ህግ ከተሻሻለ ወዲህ በአዲስ መንፈስ ለመስራት ቆርጠን ተነስተናል። ለዚህም ራሳችንን በተለያዩ መስኮች አደራጅተናል። ለምሳሌ አንድ ፎረም የሚባል አለ። የሲቪል ሶሳይቲስ ኦርጋናይዜሽን ፎረም የሚባል የሲቪል ማህበራት ድርጅቶች መድረክ የሚባል አለ። እሱ አሁን ሁሉንም የሁሉንም ባቀፈ መልኩ በመንግስት በኩል የሚወጡትን የልማት እቅዶችም ሆነ በተለያየ ፖለቲካውን ኢኮኖሚውንም ለመደገፍ በሚያስችል መልኩ እየተወያየን አዳዲስ ማን ነው ያንን ተግባራዊ ለማድረግ የሚያስችሉ ስራዎችን ለመስራት ለቅዝቅዝ ተጣርገናል። ይቅርታ አባባ፣ ወደ ህዝቡ ወርዳችሁ የምታወያዩበት አጋጣሚዎች ወይም መሰራሮች ይኖሩ ይሆን? ይኖራሉ። እንግዲህ ያ ይሄንን የሚፈጽሙ ድርጅቶች አሉ። በተለያየ ደረጃ በተለይ የዚህ አሁን ቅድም ያልኩሽ የሲቪክ ኤዱኬሽን ላይ ቮተርስ ኤዱኬሽን ላይ በተለያዩ ሰብአዊ መብቶች ላይ በተመለከተ ከዚህ በፊት ላለፉት 10 አመታት ይሄንን እንዳንሰራ ታግደን ስለነበረ ብዙ ችግሮች ገጥመው ነበር። ብዙ ድርጅቶችም የተዘጉበት አንዳንዶቹም እየተዳከሙ በጫፍ ላይ ያሉ አንዳንዶቹ የተንገዳገዱ ያሉበት ሁኔታ መናምን ተፈጥሯል። ግን አሁን እኛ ያሁን የተፈጠረው ሁኔታ ከየትኛውም የፖለቲካ ወገንተኝነት ነጻ በመሆን በዚች ሀገር ላይ ፍትህ፣ ዲሞክራሲ ሊሰፍን በሚችልበት መንገድ በተሰጠን ማንዴት መሰረት ስራዎች ለመስራት ነው ዝግጅት እያደረገን ያለ ነው። እና ይሄ እንግዲህ በአንድ ቀን በአንድ ምሽት የሚሆን ነገር አይደለም። ያው ህብረተሰቡ መንግስትም እንዲገነዘብ ነው የምንፈልገው። እኛ ትልቁ አላማችን በተቀመጠልን መንግስት ጋር ተስማምተን በተቀመጡት የልማት እቅዶች መሰረት ያን አስተዋጽኦ ማድረግ በተለያዩ ዘርፎችም ላይ ያሉትን እገዛ የማድረግ ስራ ነው የምንሰራው። እንዳንድ የልማት አጋር እንድንታይ እንፈልጋለን። ከዚህ በፊት የተለያዩ ስሞች ሲሰጠን ስለነበረ ያንን አሁን በአዲስ መልክ በፊትም የነበረው ሁኔታ ብዙም እንትን ሳይለን አሁን ተቆጭተን በአዲስ መልክ መስራት እንደምንችል አቅም እንዳለንም ከፕራይቬት ሴክተሩም ጋር እንደዚሁ ግንባር ፈጥረን እንሰራ የምንችልበት መሰረቶች ሁሉ እየጣለን እየሄድን ያለ ነው። ለዚህም በተለይ በሴክተር መስሪያ ቤቶች ላይ ለፖሊሲ ግብአት የሚያግዙ ጥናቶችን ለተለያዩ መንግስት አቅጣጫ በዚህ በዚህ ቢሰራ ይሻላል ብሎ ምክሮችን የመስጠት ስራዎች አጠናክረን እየቀጠልን ያለ ነው። ለዚህ ማሳያ በጤና ሚኒስቴር፣ ከትምህርት ሚኒስቴር፣ ከግብርና፣ ከተፈጥሮ ሀብት ከመሳሰሉት ጋር ማየት ይቻላል እና ያንን አጠናክረን የምንቀጥል ነው የሚሆነው። ምክንያቱም እንደ ዜጋም ኃላፊነት አለብን ብለን ነው የምናምነው። በዚህ በልማቱ በሚደረጉት እንቅስቃሴዎች ሁሉ የማገዝ ስራ በከፍተኛ ሁኔታ አጠናክረን እንቀጥላለን እና ይህንኑ ከግንዛቤ እንዲገባ
በጣም ጥሩ አሳባችን ወደ መጠቅለል ነው የምንሄደው። አታውታሙ ምናልባት እንድታነሱት የምፈልገው አሁን ወደ ህዝቡ ስትወርዱ አምናም ያያችሁ ችግር አሁንም ተደጋግሞ ሊነሳ የሚችሉ ጉዳዮች ሊያጋጥሙ ይችላሉ በተለያዩ ምክንያቶች። እነሱን እንዴት ለመመለስ ነው ምክር ቤቱ የተዘጋጀው? ምናልባት ደግሞ ከነዚህ ከተቀመጡት እቅዶች ውጪ የመፍት ጉዳይ ሊሆን ይችላል የፈለጉትን ጥያቄ ማንሳት ስለሚችሉ እነሱንስ እንዴት ለማስተናገድ ነው የተዘጋጃችሁት የሚለውን ነገር ያንሱልህና ወደ ማጠቃለያ እንሄዳለን። ህዝቡ የመለሰውን የመሰለውን ሀሳብ እንዲያነሳ እድል መስጠት የማይገደብ ሁኔታ ነው። ከዚህ በፊትም በመረጠን አካባቢ ያልተሰሩ በጣም በርካታ ፕሮጀክቶች አሉ፣ መንገዶች አሉ። አሁን ምንድነው አንዳንድ አካባቢ ላይ ስንሄድ አዲስ ፕሮጀክት የሚፈልጋለ፣ ከዚህ በፊት በእቅድ ተይዞ በዚህኛው ጂቲፒ ተይዞ ያልተፈጸመ መንገድ አለ። ሞር መንግስት አሁን ካለው ነባራዊ ሁኔታ ከፋይናንስ ጥረትም ጋር ተያይዞ ያደሩ ፕሮጀክቶች ላይ ሞር የተጀመሩ ፕሮጀክቶች ላይ አጠናቀን ነው ወደሚቀጥለው ምንሄድ በሚል ነው እንጂ ሁሉም በጂቲፒ የታቀዱ እቅዶች ይሳካሉ ብሎ ማሰብ አይቻልም። ይህንን በበጀት በመናጸድቅበት ጊዜ እንግዲህ እንደ ምክር ቤት አባል ተግባብተናል። ነገር ግን ደግሞ በጣም አንገብጋቢ ናቸው የሚባሉ በጂቲፒ የተያዙ ፕሮጀክቶች ካሉ እንዲሰሩ የማስረዳት ሁኔታ ነው የሚፈጠረው ማለት ነው። የፈለጉትን ሀሳብ እንግዲህ ፕራዮሪታይዝ እንዲያደርጉ ለሚመለከታቸው አካላት አድሬስ እያደረግን ነው የምንመጣው ማለት ነው። አሁን ለምሳሌ ወረዳ ላይ ያለ ስትሬስ ኢሹ ካለ እዛ ላይ እንዲጨርሶ የማድረግ፣ ዞን ላይ ካለ ዞን ላይ እንዲጨርሶ የማድረግ፣ ክልል ላይ ካለ እንደዚህ በተዋረድ የሚጨረሱ ነገሮችን እዛ ላይ ተግባብተን የምንመጣበት እድል ከአሁን በፊትም እየተለመደ ነው የሚል ሀሳብ ነው ያለኝ። በዛ መንገድ እየተግባባን የምንመጣበት ሁኔታ ነው ያለ። ህዝቡን ግን የሚያነሳውን ጥያቄ ለመቀበል እና በፈርጁ ለይቶ በማስረዳት በኩል በዝግጅት ላይ ነን የሚል ሀሳብ ነው ያለኝ። በጣም ጥሩ አቶ ጫኔ። እንግዲህ ምክር ቤት እስካሁን ባለው በተያዘው ፕሮግራም መሰረት በሚቀጥለው አመት ምርጫ ሊሆን ስለሚችል አንድ አመት ነው የሚቀረው ማለት ነው የስራ ጊዜው። የሚመጡት ጥያቄዎች በአንድ አመት ውስጥ ምላሽ የሚያገኙ ነው የሚሆኑት ወይስ ወደ ቀጣዩ የስራ ዘመን ይተላለፋሉ? እንዴት ነው የሚሆኑት? እንግዲህ ስንሄድ ባለፈው የተጠየቃችሁት ጥያቄ በድጋሚ አሁንም ሊነሳባችሁ ይችላል በሚል ያነሳሽው ስጋት እሱ ያጋጥማል። ከዚህ በፊትም በቃ ሁሌ እናገራለን፣ ታዳምጣላችሁ፣ ትጽፋላችሁ ግን ለውጥ የለም በሚል ያነሳሉ አብዛኛው አባል። ይሄ ያጋጥመዋል። አሁን ምንድነው መታወቅ ያለበት ነገር የምክር ቤት አባላት ፈጻሚዎች አይደሉ። የምክር ቤት አባላት የስራ ድርሻ ቅድም ገልጫለሁ። ስለዚህ ህዝቡም እሱን ይረዳናል ብዬ ገምታለሁ። ህዝቡ ከኛ የሚፈልገው ነገር ምክንያቱ ምንድን ነው? ካልተሰራ ለምን አልተሰራም? ያንን ግን አውቀን የመናገር ደግሞ ግዴታ አለብን። አሁን ቅድም ያልኩሽ ከስድስት መስሪያ ቤቶች መልስ አግኝተናል። ያም በአባላት ታብሌት ላይ እንዲጫን አድርገናል። ያልኩሽ ባይሰራ እንኳ ስራው አስፈጻሚ መስሪያ ቤቱ ያልተሰራበትን ምክንያት የገለጸበት አለ። እሱን እንገልጻለን። ያ ምክንያት ህዝቡን ያረካል አያረካም አንድ ነገር ሆኖ፣ ግን ደግሞ ለእያንዳንዱ ጥያቄ ለተነሳው ጥያቄ መልስ ይዘን ነው የምንሄደው። አንዱ ነገር እሱ ነው። ሁለተኛ እንደተባለው እንግዲህ ብዙ የማይሳኩ እቅዶች ይኖራሉ። ቅድም ያነሳሹ ፕሮጀክቶች ለምሳሌ የነበረው ነገር የፕሮጀክት ማኔጅመንት ችግር እንደ ሀገር ነበረ፣ ለብዙ ቀውስም ዳርጎናል። እዚያ ላይ መንግስት አቅጣጫ አስቀምጧል። መስራት ማይችለውን የያዘ አካል ከስራው እንዲወጣ አድርጎ ሊሰራ የሚችል አካል እስከ ህዳሴ ግድባችን ድረስ ማለት ነው። አንዳንዱም እዚህ ኢኮኖሚ ሪፎርሙ ላይ ፕራይቬታይዝም የማድረግ ሀሳቦች የስኳር ፕሮጀክትን ጨምሮ ማለት ነው። እነዚህ እንግዲህ እነዚህ ፕሮጀክት አፈጻጸም ላይ ያለብንን ጉድለት ገምግሞ መፍትሄ በማስቀመጥ የተወሰዱ እርምጃዎች ናቸው። እነዚህን ማስረዳት ይጠይቃል። አንዳንዱ ነገር ደግሞ እዚያ ወረዳው ላይ የሚፈጸመው ከነበረው የሰላም መታጣት ጋር ተያይዞ የዘገዩ ስራዎች አሉ። ህዝቡም ውስጥ ሊፈጸሙ የሚገባቸው እኮ ያልተፈጸሙ ስራዎች አሉ። ለምሳሌ አሁን ሁሉም ነገር የሚሰራ መንግስት ባቀደው መሰረት ታክስን ከህዝቡ መሰብሰብ ሲችል ነው። አሁን ይሄ ችግር አለ። ህዝቡም ውስጥ አሁን ስታዳምጭ በነበረው ሁኔታ መስራት አልቻለም የሚል መልስ ሊመጣ ይችላል። ይህንን ነባራዊ ነገር መቀበል ያስፈልጋል። በሂደት ግን ከዚያ እንዴት እንውጣ ነው። ህዝቡ በተረጋጋ ሁኔታ ሰላሙ ተጠብቆለት ወደ ስራ ከገባ ታክስም የመክፈል አቅሙ በዚያው መንገድ ይቀጥላል። ሌሎች የልማት ስራዎችንም በዚህ መንገድ ማየት ነው እና ከምርጫ ጋር አያይዘሽ ያነሳሽው ነገር
ምርጫው በተያዘለት ጊዜ ፕሮግራም ይካሄዳል ብለን እንጠብቃለን። ከህዝቡም ከተፎካካሪ ፓርቲዎችም የተለያዩ ሀሳቦች በሚዲያ እንደ ህዝቡ እናዳምጣለን። ይሄ ተይዞ ምን ይሆናል የሚመለከተው አካል የሚወስነው ነው። ባለው ግን ይሄ ምክር ቤት በተቀመጠለት ጊዜ ውስጥ ስራውን ያጠናቅቃል ተብሎ ነው የሚጠበቀው። በዚች በቀረችን ጊዜ እነዚህ የታቀዱ እቅዶች በተቻለ መጠን እንዲፈጸሙ ጥረት ማድረግ ነው ከኛ የሚጠበቀው። ይሄንን ለማድረግ ጥረት እናደርጋለን። የዚህ ክረምት ስምሪታችንም ይሄንን መሰረት አድርጎ ከባለፈው የተሻለ የተጠናከረ ስራ ሰርተን እንመለሳለን ብዬ ገምታለሁ። ጥሩ አሳባችንን አጠቃልላለን። የማጠቃለያ ሀሳብ ይሰጡናል አቶ አብዱራማን በዛው። እነዚህ የህዝብ ጥያቄዎች በቂ ምላሽ እንዲያገኙ ምን መደረግ አለበት? ከማንስ ምን ይጠበቃል? ሌሎች የባለድርሻ አካላትም ስለሚኖሩ እሱንም እንደማጠቃለያ አንሱልንና። እሺ እንግዲህ ሀገራችን ችግራችን ብዙ ረጅም ጊዜ ሲንከባለል የመጣ ችግር ነው። ተራ በተራ በየአመቱ እንግዲህ በየዘመኑ የመጡ የምክር ቤት አባላት ችግሮች እንዲፈቱ እያደረጉ መሄዱ ነው። ቁም ነገሩ የወጡት ህጎች በዛ መሰረት እየሰሩ መሄድ ነው። እኔ ለመንግስትም ለህዝብም እየዋሻችሁ ነው እያስባሉ የነበሩት ከታች የሚመጡ ሪፖርቶች ትክክለኛ ያልሆኑ በውሸት ላይ በማጋነን ላይ የተመሰረቱ ነበሩ። እነዛ በካድሬ ደረጃም ሊሆን ይችላል እንደ ፓርቲ ስኬድ ወይም ደግሞ በመንግስት መዋቅርም ያሉት ታች ያለው በወረዳ እና ከዛ በታችም ባሉ ደረጃ የተጋነኑ ሪፖርቶች ይቀርቡ ነበር። ያኔ የተጋነኑ ወረዳው ላይ ይመጣል፣ ወረዳው ወደ ዞኑ፣ ዞኑ እያለ በሀገር ደረጃ የተጋነነ እቅድ የተጋነነ ተሰርቷል የተባለ ውጤት ይገለጽ ነበር። ይሄ አሰራራው መቅረት አለበት። ስለዚህ በእውነተኛ መረጃ ላይ የተመሰረተ ሪፖርት፣ በእውነተኛ መረጃ ላይ የተመሰረተ እቅድ መቅረብ፣ ይሄ አሰራር መምጣት አለበት። ይሄ ከመጣ ህዝቡም ዋሻችሁን አይልም፣ የምክር ቤት አባላትንም ዋሻችሁን አይልም፣ መንግስትንም ዋሻችሁን አይልም። እውነተኛው ነገር አንድ ትምህርት ቤት ተሰርቶ ከሆነ አንድ ትምህርት ቤት። ከዚህ በፊት ግን እቅዶች ስትሬች አድርጉት ለጥጡት ይባል ነበር። በእውነት አስቂ ሁኔታዎች ያየንበት አጋጣሚ ነበር። ለምሳሌ 360 ዲግሪ ግምገማ የሚለውን ይሄንን 100% አድርጉ ሲባል 720 ዲግሪ ከ360 ዲግሪ በላይ ከተፈጥሮ ውጭ የታቀደበትን እቅድን ያየሁበት ሁኔታ ነበር። ከፓርላማን ከወጣሁ በኋላ አንዳንድ ሴክተር መስሪያ ቤት ሰርቼ ስለነበር እና እንዲህ አይነት ጫና ነው። ከላይ ጫና ሲፈጠርበት ታች ያለው ካድሬና ታች ያለው አመራር የሌለ ነገር ፈጥሮ ያቀዳል፣ የሌለ ነገር እሰራለሁ ይላል። በሌለ በጀት በሌለ የሰው ኃይል እሰራለሁ ይላል። ያን አይሰራም። ህዝቡ ጥያቄ ያቀርባል፣ አልተሰራልኝም ይላል። እና ስለዚህ እንደዚህ አይነት በትክክለኛ ባልሆኑ ነገሮች ላይ የተመሰረቱ ነገሮች መቆም አለባቸው። ያ እንዲቆም ጥረት መደረግ አለበት። ያ ከሆነ ችግር አይፈጠርም ህዝብና በመንግስት መካከል ማለት ነው። ሌላው ይህ ምክር ቤት ዘመኑን ሲጨርስ በተለይ የቋሚ ኮሚቴ ሰብሳቢዎች እኔ በነበርኩበት ጊዜ በነበረው ደንብ ላይ ያስቀመጥ ነው ለስድስት ወራት ያህል የቋሚ ኮሚቴ ሰብሳቢዎች በምክር ቤቱ ደግሞ ካልተመረጡ ለስድስት ወራት ያህል እንዲሰሩ ይደረግ ነበር ይላል። ለምንድን ነው ይሄ? ቀደም ሲል የነበረው የምክር ቤት በተለያዩ ቋሚ ኮሚቴዎች ይሰሩ የነበሩት ስራዎች እንዲሸጋገሩ ለማድረግ ነው። ላይሰራ ይችላል። ሰዎች ነን። በተለያዩ ምክንያቶች የተደነቃቀፉ ሁኔታዎች ሊኖሩ ይችላሉ። እንደዛ በሚሆንበት ጊዜ ስራው እንዳይቋረጥ የሚያደርጉት በእንደዚህ አይነት ምክር ቤት ነው እና የሚቀጥለው ዓመት ባይጠናቀቁም ዞሮ ዞሮ ወደ ዛኛው ምክር ቤት ዘመን የሚሸጋገሩት ሁኔታ በአሰራር ማስቀመጡ ጠቃሚ ነው። ሌላው ከህብረተሰቡ የሚደመጡ ነገሮች አሁንም አሉ፣ ይኖራሉ። እነዚህን ነገሮች አንደኛ በሰከነ ሁኔታ ማድመጥ ጥሩ ነው። ካለዛ አለመደመጥም ራሱ ችግር ሊፈጥር ይችላል። ህብረተሰቡ አልተደመጥኩም በሚል መንፈስ ማድመጥ ግን ደግሞ አቅምን ደግሞ መንገር፣ እውነቱን መንገር ማለት ነው። ያን ከነገርን ህብረተሰቡ ምንም አይልም። እንደ ከቤተሰባችን ብናይ አባወራውና እማወራዋ ያላቸው ደሞዝ ይታወቃል። ልጆቻቸው ጥያቄ ቢያቀርቡላቸው እውነቱን ሲነግሯቸው ምንም አይሏቸው እና እንደዚህ ነው እና ህብረተሰቡንም ይሄን አዌርነስ ማስገንዘቡ ጥሩ ነው እና ደሃ ሀገር ናቸው ኢትዮጵያ። ነዳጅ አላወጣችም፣ ወርቅ አላወጣችም፣ ሌላ ማዕድን የላትም። እኛው የምንሰጠው ነው መንግስት በጀት አድርጎ የሚያመጣልን
መንገድ የሚሰራው ትምህርት ቤት የሚሰራው ሌላ ነገር የሚሰራው ስለዚህ የኛንም ደግሞ ጉልበት ኮንትሪቢዩት ማድረግን በተለይ ደግሞ ወጣቶች ይሄ የበጎ አገልግሎት ስራው ላይ ትኩረት ማድረጉ ጥሩ ነው ይሄ በጎ አድራጎት እኔ እንደውም የተከበራችሁ ምክር ቤት አባላት ይዛችሁት ብትሄዱ ጠቃሚ ነው ብዬ ማስበው በህራ አገልግሎት ያስፈልጋታል ኢትዮጵያ ደሃ ሀገር ነች ይሄ በክረምት ላይ ተማሪ ብቻ አይደለም በሄራ አገልግሎት መስጠት አለበት ውትድርና አላልኩ በደርግ ጊዜ ውትድርና ነበር ኖ ዋው ውትድርና ያስፈልግን አሁን የልማት ወታደሮች ነው መሆን ያለብን ስለዚህ እኔ ተማሪው ተምሮ ወደ ኮሌጅ ወደ መናም ከመሄዱ በፊት ወይ 12ኛ ክፍል ሲጨርስ እንደዚህ የሄራ አገልግሎት መስጠት አለበት በነጻ መንሰራቸው ነገሮች ከደሉ የመንግስት በጀት ብቻ መፍትሄ አይሆንም ለደሃ ሀገር ይሄን ታሳቢ ያደረገ ወደፊት በመታወጣቸው ጎችም ብታዩት ጠቃሚ ይመስለኛልና እነዚህ ነጥቦች ለማናገር በጣም ሰግናለሁ አጠራጥሬ አልጋርጋችሁ ማጠቃለያ ያሰብስጥ እሺ እናም ሰግናለሁ አንደኛ የተጀመረው ነገር ጥሩ ነው በተለይ በውይይት እንዲተቀራርቦ ከአጋር ድርጅቶች ጋር እንዳልኩት ቅድም ከሲቪክ ማህበራትና ከፕራይቬት ሴክተሩ ጋር እየተከተዋዩ አብሮ መስራቱ ለተሻለ ውጤት ሊያበቃ ይችላል በተለይ ደግሞ ሲቪክ ማህበራት ህብረተሰቡን በማወያየትና ችግሮችን ነቅሶ በማውጣት ችግሮችን በማውጣት ብቻ ሳይሆን የመፍትሄ ሐሳቦችንም በማውጣት ሰፊ ልምድ ስላላቸው ያንንም አጠናክሮ መቀጠል የሚቻልበት ሁኔታ መፍጠር ይቻላል ስለዚህ በጋራ ከሰራን በርግጠኝነት ለውጥ እናመጣለን የተሻለች አገር በመትፈጠርበት ሂደት ውስጥ የበኩላችን አስተዋጽኦ ማድረግ እንችላለን እኛ ሰላም በማጣት ተጠቃሚ አንሆንም ምክንያቱም ሁሉም ፕሮግራሞቻችን ናቸው የሚበላሹት እኛም ህይወታችን ራሱ አደጋ ላይ ነው የሚወድቀው ስለዚህ ለሰላም ጠንክረን እንሰራለን ለሀገሪቷ ላይ ለሚፈጠሩ የልማት ስራዎች ባለን አቅም ሁሉ ባለን ኤክስፐርቲዝ ማገዝ እንችላለን ስለዚህ እንከ ግንዛቤ በመክተት በሁሉም ደረጃ ከቀበሌ ጀምሮ እስከ ላይ ፌደራል ደረጃ ድረስ ያለው የመንግስት አካል መሆነ ህብረተሰቡ ወይ ተገንዝቦ በጋራ አብረን ሰርተን አገራችንን የተሻለ ደረጃ ለማድረስ በሚደረገው ጥረት ውስጥ የበኩላችን አሻራ እንድናሳርፍ እንግዲህ የሁሉንም ትብብር እንጠይቃለን በዚህ አጋጣሚ አመሰግናለሁ የህዝብን ጥያቄ ምላሽ እንዲያገኝ ለማድረግ በዋናነት ቁልፍ ጉዳይ የሰላምና የጸጥታ ጉዳይ ነው ይሄን ሁሉም ማህበረሰብ እንዲያከብር እኛም እንግዲህ እንዲያከብር አስፈጻሚው የምክር ቤት አባላትም ድርሻ አለብን ይህ ሲሆን ነው የህዝብ ሊያነሳቸው የሚችሉ ጥያቄዎች ሊመለሱ የሚችሉ ስለዚህ ሁሉም ለሰላም ማህበረሰቡ ዘብ የሚሆንበት እድል ቢፈጠር የሚያነሳቸው ጥያቄዎች በዚህ አመት ባይመለሱ እንኳን በሚቀጥለው አመት ባይመለሱ እንኳን በቀጣይ ሰላም እስከሆነ ድረስ የሚመለስበት እድል በጣም ሰፊ ነው የሚል አጭር ሐሳብ ለመስጠት ነው አመሰግናለሁ እንግዲህ ሀገር የጋራ ሀገራችን ናት ከዚች መድረክ ጀመረን ብናይ እናንተ በዚህ ውይይት እንት ላይ እንድንሳተፍ የጋበዛችሁን አካላት ከቀድሞ የፓርላማ አባላት ከሲቪክ ማህበራት አሁን ፓርላማ ውስጥ እየሰራን ካለን ሰዎች ነውና ይሄ በራሱ ለኔ የሚሰጠኝ ትርጉም አለ ትክክል የሁላችንን መደጋገፍ መነጋገር ለአንድ ሀገር አንድ ሐሳብ ይዞ መስራትን ይጠይቃልና ይሄን መንፈስ ነው ማዳበር መቻል ያለብን ከዚያ በመቀጠል እንግዲህ እኔ አሁን በየደረጃ ያለ አመራርም ህዝቡም ትኩረት ሰጥቶ በቀጣይ ሊረባረብበት የሚገባቸው ነጥቦች ላይ ተናደ የመጀመሪያው ነገር ሰላምና ጸጥታ ነው በዚያ ላይ ምንም አይነት ልዩነት መፍጠር የለብንም ህዝቡ ተረጋግቶ መኖር መቻል አለበት ወጦ መግባት መቻል አለበት በየአካባቢው መኖር ሀብት ማፍራት መቻል አለበት እነዚህ መብቶቹ እንዲከበሩ የሁላችንም ኃላፊነት ነው ከዚህ ውጭ የሚሆን ሰው ይሄ ሰላምና ጸጥታ ባይኖር ተቀማለሁ የሚል ሰው ወይም አካል ይኖራል ብዬ አልገምትም እና እሱ ላይ ማተኮር ነው ሁለተኛው አመራሩና ህዝቡ መነጋገር መወያየት ዲሞክራሲያዊ በሆነ መንገድ አንዱ አንዱን እየተቸ ሐሳብ እየሰጠ ሐሳቦችን እየተቀባበለ መቀጠል መቻል አለብን ሌላኛው ነገር ይሄ የተጀመረው የለውጥ እንቅስቃሴ በምንም መንገድ ወደ ኋላ መጎተት የለበትም እዚያም እዚያም እናያቸው ምልክቶች አሉ ይሄ ማንንም አይበጅም ከነበርንበት ችግር ወጣን እቺ ሀገር እንደ ሀገር ልትቀጥል ከሆነ ይሄ የተጀመረ የለውጥ እንቅስቃሴ ተጠናክሮ መቀጠል መቻል አለበትና እንቅፋቶችን ያየ ለማስወገድ እንቅስቃሴ ማድረግ ያለበት ሁሉም ነው መሆን ያለበት የህዝቡ ድርሻ አለ የአመራሩ ድርሻ አለ የሁሉም ድርጅቶች ድርሻ መሆን መቻል አለበትና ይሄ ለውጥ እንዳይቀለበስ ህዝቡ እንዳይደናገር በዚህ ክረምትም እንግዲህ ከህዝቡ ጋራ አንዱ አጀንዳ አድርገን መነጋገር ይሄ ነው ሌላውና ዋናው
የሚመጣው ሰፊውን አርሶ አደር የሚመለከተው ነገር የመኸር ወቅት ነው። እዚህ ላይ አሁን ካሉ ዥምብሮች ተላቆ አርሶ አደሩ በግብርና ስራው ላይ ማተኮር መቻል አለበት። አመራሩም ሙያተኛውም አርሶ አደሩን ከዚህ በፊት ከነበረው በላይ አጠናክሮ መደገፍ አለበት እና የቀጣይ አመት የምርት ስራ የሚወሰነው አሁን በዚህ በክረምት በምንሰራቸው ስራዎች ነው። ግብዓት በወቅቱ ሊቀርብለት ይገባል። ሙያተኞች ሊደግፉት ይገባል። መንግስት ላውንች ያደረገው ይሄ የደን ሽፋናችንን ለታዩታ አይደለም። እሱን በመስራት ባለመስራት በአጠቃላይ በተፈጥሮ መዛባት የሚደርሰውን ነገር እያየነ ነው። እሱን ተረባርበን መስራት መቻል አለብን። ከጤና አንጻር ያነሳናቸው መሰረታዊ ነገሮች አሉ። አተት አሁንም ተከበሩ አቶ አብድራህማን የጨመሩትንም ጨምረን ማለት ነው። እነዚህ ላይ የጋራ ስራ መስራት አለብን ብዬ አስባለሁ። የምክር ቤት አባላትም ይህንን ተልኮ ይዘን ነው የምንወጣ። በየደረጃው ከህዝቡም ከአመራሩም ተገቢው ድጋፍ ኑሮ ውጤታማ እንሆናለን ብዬ አስባለሁ። በጣም አመሰግናለሁ እንግዶቼ፣ ሁላችሁም ጊዜያችሁን ሰውታችሁ እዚህ ስቱዲዮ ድረስ በመገኘት ስላደረጋችሁ ሰፊ ውይይት በኢትዮጵያ ቴሌቪዥን ተመልካቾች ስም ከልብ አመሰግናለሁ። ተመልካቾቻችን፣ በዛሬው እንደራሴ ፕሮግራማችን የህዝብ ተወካዮች ምክር ቤት የህዝብ ውክልና ስራ ላይ ያደረግነው ውይይት ይህንን ይመስል ነበረ። ሃይማኖት ገነነ ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆየሁ። መልካም ጊዜ።